ዓለምን ያሰጋው አብይ የፈጠሩት የአራት አግራት ሃያሉት ታድራዊ ጥምረትም ግብጽም ተቆጣችም። ጠቅላይ ሚኒስትር አብይ አህመድ በቅርቡ ወደ ቤልጅየም ብራስልስ ማቅናታቸውን እናስታውሳለን። ጠቅላዩ ወደ ቤልጅየም ያቀኑት ደግሞ የአፍሪካ ህብረት አባል አገሮችና የአውሮፓ አገሮች የጋራ ምክክር ጉባኤ ላይ ለመሳተፍ መሆኑ ይታወሳል። በዚህ ጉባኤ ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ ዋት በኢትዮጵያ ላይ የደቀነውን አደጋ ምን እንደሚመስል ለአውሮፓውያን በግልጽ ተናግረው ተመልሷል ተብሎ ነበር። ነገር ግን ነገርን ነገር ይመዘዋል እንደሚባለው ጠቅላይ ሚኒስትሩ በአውሮፓ ቆይታቸው የኢትዮጵያን አቋም ከማንጸባረቅ ጎን ለጎን ምዕራባውያንን ያስደነገጠ ግብጽን ያሳበደ ተግባር ፈጽመው መጥተዋል። ጠቅላይ ሚኒስትር አብይ በወታደራዊ ጉዳይና በኢኮኖሚ ደረጃ ትብብር የሚፈጠር አራት ቡድንን አቋቁም የሚል ሐሳብ አቀረቡ። አራቱ አገሮችም ሐሳቡን ተቀብለው አዲስ ጥምረት ፈጠሩ። እነኛ አገራት በአፍሪካ ደረጃ ተሰሚነታቸው ከፍ ያለ፣ በኢኮኖሚ በወታደራዊ ደረጃቸው አፍሪካን የሚመሩ አገራት ናቸው። የነኚህ አገራት ጥምረት የሰማችው ግብጽ ደግሞ በንዴት ኢትዮጵያን የሚገዳደር የኢትዮጵያ ጎረቤት አገራትን ያቀፈ ኢትዮጵያን ግን ያገለለ የቀይ ባህር ፎረም የተሰኘም በሰላምና በወታደራዊ ወይም በጸጥታ ጉዳይ የሚሰራ ህብረት ፈጠረችም። በስብስብ ውስጥ ደግሞ እነ ሳውዲ አረቢያ አሉበትም። የቀይ ባህር ፎረም የታሰበው ቀደም ብሎ ነበር። ጂ4 የተሰኘ ቡድን አቋቁማለች የሚል መረጃ ግብጽ ስትሰማ ነገሩን ጠበቅ አድርጋ ይዘዋለችም። በግብጽ አካሄድ የተደናገጠችው ኢትዮጵያም ግብጽን አስቁሙልኝ፣ እኔን ያገለለ ተቋም እያቋቋመች ነው እያለች ነው። ግብጽ ግን ሰማይ ዝቅ ምድር ከፍ ቢል ኢትዮጵያን የቀይ ባህር ፎረም አባል የምታደርግ አይመስልም። የግብጽ ዋና ዓላማ የበቀል አካሄድ መሄድ ነው። ኢትዮጵያ የአፍሪካ ሀገሮችን አስተባብራ የአፍሪካ ህብረትን ስታቋቁም፣ ግብጽ ደግሞ የራሷን ተሰሚነት የሚፈጽምላት የአረብ ሊግን አቋቋመችም። አሁን ደግሞ ኢትዮጵያ የአፍሪካ ጠንካራ ሀገሮችን ይዛ ጂ4ን ስታቋቁም ኢትዮጵያን የሚገዳደር ኢትዮጵያን የሚያሰጋ በወታደራዊ ጉዳይ ብቻ የሚሰራ የቀይ ባህር ፎረምን አቋቋመችም። በፓርላማ ውስጥ ሳይቀር ግብጽን ስሟን ሳይጠሩ የቀይ ባህር ጉዳይ ያሳስበናል በማለት ጠቅላይ ሚኒስትር አብይ አህመድን በጥያቄም የህዝብ ተወካዮች ምክር ቤት አባሉ አፋጠዋል። ኢትዮጵያን እንዴት ሊያሰጋት ይችላል? በዚህ ግብጽ ባቋቋመችው ቡድን ውስጥ እነማን አሉ? እንመለስበታለን። በቀድሚያ ግን ግብጽን አሳብዶ ወደ እርምጃ እንድትገባ ያደረጋት የጠቅላይ ሚኒስትር አብይ አህመድ ቡድን ምን እንደሚመስል እንቃኝ። በቤልጅየም ብራስልስ የተቋቋመው ቡድን 4 ወይንም ጂ4 በአፍሪካ የጸጥታና ፖለቲካዊ ጉዳዮችን የሚያስተባብር አዲስ ጥምረት መሆኑ ተዘግቧል። ካካተታቸው አገራት አንጻር ታይቶ የማይታወቅ ጥንካሬ እንደሚኖረው ካሁኑ እየተነገረለት ይገኛል። የጂ4 ጥምረት ኢትዮጵያ፣ ደቡብ አፍሪካ፣ አልጄሪያና ናይጄሪያን ይዞ እንደሚመሰረት የተነገረ ሲሆን በአፍሪካ ህብረት ተጽዕኖም ሆነ በወታደራዊ አቅማቸው ከፍተኛ ጥንካሬ ባላቸው ሀገራት ተቋቁሞ የአፍሪካን የጸጥታና ፖለቲካ ጉዳይ የሚመራ ይሆናል ተብሏል። ይህ ደግሞ ምዕራባውያንን ያስደነገጠ ነው። ምዕራባውያንን ያስደነገጠው አፍሪካውያን በወታደራዊና በኢኮኖሚያዊ ጉዳዮች ጥምረት ከፈጠሩ ለኛ ስጋት ይሆናሉ የሚል እምነት ስላላቸው ነው። ጠቅላይ ሚኒስትር አብይ በብራስልስ አውሮፓ ህብረትና አፍሪካ ህብረት መካከል ከተካሄደው ጉባኤ ጎን የጥምረቱን ሐሳብ እንዲያቀርቡ ከሆነ በኋላ ይመሰረት ዘንድ ከውሳኔ መደረሱ ነው የተዘገበው። አዲሱን አፍሪካዊ ጥምረት አፍሪካ ህብረት ውስጥ በጣም ታዋቂና በክብደት ደረጃቸው ከፍተኛ የሆኑ ሀገራትን ያካተተ መሆኑ አፍሪካ ውስጥ እጅግ ጉልበተኛው ይሆናል ነው የተባለለትም። የጥምረቱን ውሳኔ ተከትሎ ሞሮኮ እርምጃውን በጠላትነት ገልጸዋለችም። አንድ የሞሮኮ ሚዲያ የተነሳሽነት ለሞሮኮ መንግስት ያላቸውን ጥላቻ በማይደብቁ አገሮች የሚመራ መሆኑ ሊዘነጋ ይገባም ሲል መግለጹም ተነግሯል። ግብጽም ተቃውማለችም። ግብጽ ተቃውሞው እንጂ የሆዷን በሆዷ ይዛ ሌላ ተገዳዳሪ የኢትዮጵያ ጎረቤት አገሮችን ይዛም እነ ሳውዲ አረቢያን ያቀፈ ቡድን አቋቁማለችም። ኢትዮጵያ ግን ለደህንነት ያሰጋኛል ሊስብስብ እያለች ነው፣ ተቃውሞዋንም እየገለጸች ነው። ኢትዮጵያ የጥምረቱን ሐሳብ መምራቷ በፓን አፍሪካዊ ሚና የሚገለጽ ሲሆን ጥምረቱን የሚደግፈው አውሮፓ ህብረት መሆኑ ሌሎች ጉዳዮችን ማጤን እንደሚገባ ያመላክታል። ሌሎች አጋር አገራት ጋር የሚኖረን ትብብር ሚዛኑን የጠበቀ መሆኑ ሁሌም የተሻለው የፖሊሲ አማራጭ ነውና እነኚህ አራት አገራት ወታደራዊና ኢኮኖሚያዊ ደረጃቸው ምን እንደሚመስል ለመቃኘት እንሞክርም። የአራቱን አገራት ወታደራዊ አቅም ከተመለከትን ጠቅላይ ሚኒስትር አብይ አህመድን ምዕራባውያንና ግብጽ ለምን እንደተቃወሟቸው ይገባናል።
ነኛ አግራት በደረጃ አስቀመጥኳቸው በወታደራዊ ደረጃቸው ነው። አንደኛ አልጄሪያ። አልጄሪያ በወታደራዊ ደረጃ ከዓለም አግራት ውስጥ በ28ኛ ደረጃ ላይ ትገኛለች። አልጄሪያ በኢኮኖሚም ከአፍሪካ ያደጉት ከሚባሉት ውስጥ ነች። አልጄሪያ በአፍሪካ በወታደራዊ ደረጃ ግብጽን በማስቀደም ሁለተኛ ደረጃ ላይ የምትገኝ ሀገር ነች። አቺ ሰሜን አፍሪካዊት ሀገር በወታደራዊ ጉዳይ ብዙ ገንዘብ የምታወጣ ሀገር ነች። እቺ ሀገር ዘመናዊ ጦር እየገነባች ያለች ሲሆን ዘመናዊ ጦሯን የምትገነባው ደግሞ ከዘይት በመታገኘው ገቢ መሆኑ ታውቋል። አልጄሪያ ዘመናዊ ጦር መሳሪያን የታጠቀች ሀገር ነች። እቺ ሀገር 103 ተዋጊ አውሮፕላኖች፣ 22 አጥቂ አውሮፕላን፣ 45 አጥቂ ሄሊኮፕተር፣ 880 ተዋጊ ታንኮች፣ 316 ሮኬት ፕሮጀክተር፣ 320 በራሳቸው ሊተኮሱ የሚችሉ መድፎች፣ 240 ተንቀሳቃሽ መድፍ፣ 36 የሚሆኑ የተለያዩ የባህር ኃይል የጦር መሳሪያዎች፣ ከ7361 በላይ የሚሆኑ የምድር ላይ ከባድ የጦር መሳሪያዎችን የያዘች ሀገር ነች። አልጄሪያ ከ127000 በላይ ወታደሮች አሏት ተብሎ ይገመታል። ለወታደራዊ ኃይሏም 13 ቢሊዮን ዶላር ታወጣለች። ሁለተኛ ደቡብ አፍሪካ። ደቡብ አፍሪካ በኢኮኖሚው ከአፍሪካ በሁለተኛ ደረጃ ላይ ትገኛለች። በአፍሪካ ወታደራዊ ደረጃ ደግሞ ሶስተኛ ደረጃ ላይ ትገኛለች። ደቡብ አፍሪካ በዓለም አቀፍ ደረጃ ደግሞ በወታደራዊ ደረጃዋ 29ኛ ላይ ትገኛለች። እቺ ሀገር በወታደራዊ እድገቷ ካደጉት የምዕራባውያን ሀገሮች ጋር መወዳደር የምትችል ሀገር ነች። እቺ ሀገር በእግረኛ ወታደራዊ ብዛቷ ምናልባትም 100,000 ወይም ከ100,000 ሊያንስ ይችላል ተብሎ ይገመታል። ነገር ግን ደቡብ አፍሪካ እግረኛ ወታደራዊ ነስ እንጂም በቀጥንም ጠጅ ነኝ የምትል ሀገር ነች። እጅግ የተራቀቁ ዘመናዊ ጦር መሳሪያ የያዘች ሀገር ነች። ብዙ ሀገሮች የሚፈሯትም የተራቀቀ ዘመናዊ ጦር መሳሪያ በመያዟ ነው። ደቡብ አፍሪካ የኒውክሌር ቴክኖሎጂ ለመጀመር እያኮበኮበችና እየሞከረች ያለች ሀገር ነች። የኒውክሌር ቴክኖሎጂን ለመጀመር የደቡብ አፍሪካ ወታደሮች በእስራኤልና በእንግሊዝ የኒውክሌር ጠበብቶች እየተማሩ ነው ተብሏል። ደቡብ አፍሪካ 17 ተዋጊ አውሮፕላን፣ 12 አጥቂ ሄሊኮፕተር፣ 195 ተዋጊ ታንክ፣ 50 ሮኬት ፕሮጀክተር፣ 2000 የሚጠጉ ተዋጊ የምድር ጦር መሳሪያዎች፣ 43 በራሱ የሚተኮስ መድፍ፣ 72 ተንቀሳቃሽ መድፍ፣ 38 የሚሆኑ የባህር ላይ የተለያዩ የጦር መሳሪያዎች አሏት። ደቡብ አፍሪካ ወደ ግማሽ ቢሊዮን የሚጠጋ በጀት ለወታደራዊ ጉዳይ ትበጅታለች። ሶስተኛ ናይጄሪያ። በአሁኑ ሰዓት አፍሪካን በህዝብ ብዛትና በኢኮኖሚ የምትመራው ናይጄሪያ ናት። ናይጄሪያ በአፍሪካ ዘንድ ዝነኛ ያደረጋት በአፍሪካ ውስጥ ብዙ የብሔር ስብጥር ያላትና ብዙ ቋንቋዎች የሚነገሩባት ከ500 በላይ የሚሆኑ ብሔሮችን በውስጧ የያዘች ሀገር በመሆኗ ነው። ይቺ ሀገር በስፖርት እንደምትታወቀው ሁሉም በኪነ ጥበብም ታዋቂ ነች። ናይጄሪያ ኖሊውድ የሚባል ግዙፍ የፊልም አምራች ካምፓኒ ያላት ሀገር ነች። ናይጄሪያ በዓለም አቀፍ ወታደራዊ ደረጃ ከ138 ሀገራት ውስጥ በ42ኛ ደረጃ ላይ ትገኛለች። በአፍሪካ ደግሞ አራተኛዋ ጠንካራ ወታደር ያላት ሀገር ናት። 8 ተዋጊ አውሮፕላኖች፣ 13 አጥቂ አውሮፕላኖች፣ 15 አጥቂ ሄሊኮፕተሮች፣ 253 ተዋጊ ታንኮች፣ 34 ሮኬት ፕሮጀክቶች፣ 1783 ተንቀሳቃሽ የእግረኛ ወታደር ከባድ የጦር መሳሪያ፣ 339 ተንቀሳቃሽ መድፍ፣ 100 የባህር ኃይል የጦር መሳሪያዎች አሏት። አራተኛ ኢትዮጵያ። ኢትዮጵያ በአፍሪካ ደረጃ በአምስተኛ ደረጃ ላይ ትገኝ ነበርም፣ ወደ ሶስተኛ ደረጃም ገብታ ነበርም በወታደራዊ ጉዳይም። አሁን ግን ደረጃዋ አሽቆልቁሏል። ሶስተኛ ደረጃነቷን ተነጥቃም የቆየውን የአምስተኛውን ደረጃም አታለችም። ከቆየው የአምስተኛ ደረጃነት ወደ ሰባተኛ ደረጃ ተሸጋግራለችም። ኢትዮጵያ 24 ተዋጊ አውሮፕላን፣ 8 አጥቂ ሄሊኮፕተሮች፣ 400 ተዋጊ መድፎች፣ 650 መድፍ፣ 67 በራሱ የሚተኮስ መድፍ፣ 183 ሮኬት ፕሮጀክተር፣ 114 የምድር ጦር ከባድ ተዋጊ ጦር መሳሪያዎችን ኢትዮጵያ እንደያዘች ዓለም አቀፉ ወታደራዊ ደረጃ ውጪ ተቋም ስለ ኢትዮጵያ ሲናገር ኢትዮጵያ በርካታ ወታደሮች አሏት፣ ነገር ግን ብዙ ጊዜ አስፈላጊ በሆነ ሰዓት ኢትዮጵያ አደጋ ውስጥ ገባች ተብሎ በታሰበ ሰዓት ኢትዮጵያ ሕዝቧን ጥሪ ታቀርብለታለች፣
ወታደሯ የኢትዮጵያ ህዝብ ይሆናል ሲል ስለ ኢትዮጵያ ጽፏል። ኢትዮጵያ ለመከላከያ 350 ሚሊዮን ዶላር እንደምታወጣም ተገልጿል። ግብጽ ደግሞ ኢትዮጵያን የሚገዳደር ጎረቤቶቻችን ሱዳንና ጅቡቲን ያዘ ቡድን አቋቁማለች። የግብጽ የኃይል አሰላለፍ ምን ይመስላል የሚለውን ደግሞ እንመልከተም። የቀይ ባህር ፎረም በሚል ስያሜ ለመጀመሪያ ጊዜ በግብጽና በሳውዲ አረቢያ አነሳሽነት ለኢትዮጵያን አቆጣጥር በ2019 እንደተመሰረተ የሚነገርለት የቀይ ባህር ትብብር መድረክ ኢትዮጵያን ያገለለ በመሆኑ እንደሚቃወመው የኢትዮጵያ መንግስት ያስታወቀ ነበር። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በቅርቡ በጀርመን ሙኒክ በተካሄደው 58ኛው የጸጥታ ጉባኤ ላይ የአፍሪካ ቀንድና የቀይ ባህር ቀጠና ካላቸው መልካም ምድራዊ አቀማመጥ ባለፈ የጋራ የሆኑ ችግሮች የሚስተዋሉባቸው በመሆናቸው ሁሉን አቀፍ ትብብር እንደሚያስፈልጋቸው ማብራሪያ መስጠታቸውን የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በሳምንታዊ ጋዜጣዊ መግለጫቸው አስረድተዋል። በቀጠናው በዋነኝነት ዓለም አቀፍ ትብብር የሚያስፈልጋቸው የሽብርተኝነት፣ የጎጥ የሰዎች መሳሪያ ዝውውር እንዲሁም ቀጠናዊ የኢኮኖሚ ትብብር ኢትዮጵያን የሚመለከቱና የሚነካኩ በመሆናቸው በችግር አፈታት ረገድ የኢትዮጵያ ሚና ከባድ እንደሆነና አግላይነቱ አግባብ አለመሆኑን ቃል አቀባዩ አስረድተዋል። በጸጥታና በሰላም ጉዳይ ላይ እንደሚያተኩር ታስቦ በግብጽና በሳውዲ አረቢያ ዋና አነሳሽነት እንደተመሰረተ የሚነገርለት የቀይ ባህር ፎረም በሌላ ዓላማው ኢትዮጵያን ከቀይ ባህር ጂኦፖለቲካዊ ማራቅና በከበባ ውስጥ የማስገባት ፍላጎት እንዳለው የጂኦፖለቲካ ተንታኞች ይናገራሉ። ትብብሩ በአውሮፓ ህብረት ጭምር የቀጠናውን ችግር ይፈታል በሚል ተስፋ የተጣለበት ቢሆንም በርካቶች የቀይ ባህር ትብብር ፎረም ሳውዲ አረቢያና ግብጽ በቀጠናው ትልቅ ሚና ያላቸውን ኢትዮጵያ፣ ሶማሊላንድ፣ የተባበሩት አረብ ኤምሬትስንና ቱርክን የመሳሰሉ አገሮችን ሳይካተት መዋቀሩም በቀጠናው ሌላ የስጋት ምንጭ ሊሆን እንደሚችልም ያስረዳሉ። የትብብር ፎረሙ ግብጽ፣ ሳውዲ አረቢያ፣ ዮርዳኖስ፣ የመን፣ ሱዳን፣ ጅቡቲና ሶማሊያን ያካተተ ቢሆንም ኢትዮጵያን ገሸሽ አድርገው ከመሰረቱ አገሮች ጋር በቀጠናው እኩል ጉዳይ አለን ሲል ቃል አቀባዩ ተናግረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ባለፈው ሳምንት መጀመሪያ ለህዝብ ተወካዮች ምክር ቤት አባላት ባደረጉት ማብራሪያ ዶክተር ቶፊቅ አብዱላህ የተባሉ የምክር ቤት አባል የቀይ ባህር ትብብር መድረክ በቀጠናው ከፍተኛ የሆነ የንግድ ዝውውር በሚደረግበት አካባቢ ላይ የተመሰረተ ከመሆኑም በላይ ኢትዮጵያን የማግለልና የማዳከም ተልዕኮ እንዳለው በመጠቆም መንግስት ምን አይነት እንቅስቃሴ እያደረገ ነው ሲሉ ጠይቀዋል። ጠቅላይ ሚኒስትሩ በሰጡት ምላሽ ወፏ የተሰበረ ቅርንጫፍ ላይ የምታርፈው ዛፉን ተማምና አይደለም የምትበርበትን ክንፍ ተማምና ነው ብለው ኢትዮጵያ ዛሬ ቀይ ባህር ትላለች፣ ነገ ግን አትጠራጠሩ ከ10ና 15 ዓመታት በኋላ በሌሎች ራቅ ባሉ አገሮች ጉዳይም ጥቅም አለኝ ብላ ትነሳለች ሲሉ አስረድተዋል። በመሆኑም አሁን ኢትዮጵያን ያዛት የደህንነትና የሰላም ችግር ሲስተካከል እይታው በዚያው ልክ ይስተካከላል ብሏል። ቀይ ባህርን በሚመለከት የተመሰረተው ፎረም ሰላም ለማምጣት ከሆነ ኢትዮጵያ የሌለችበትን ሰላም ማረጋገጥ ከባድ እንደሆነ በመጥቀስ ከ110 ሚሊዮን ህዝብ ውስጥ 10 ሚሊዮን የሚሆነው እንኳን ከፈሰሰ መከራ ያመጣል። ስለዚህ ሰላም የሚፈልግ ኃይል በሰላም መስራት ይኖርበታል፣ ይጠቅመዋል ብለን እናምናለን። ነገር ግን ጊዜው እያየ ይፈቷል ሲሉ ተናግረዋል። አበቃን። ሰናይ ጊዜን ተመኘን። ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።